ፕሬዝዳንቱ የተደረገባቸውን የግድያ ሙከራ ከዚህ እንደሚከተለው እንመልከትም። በ1999 በሩሲያ ውስጥ የሚገኙ ህገወጥ ማፊያዎች ግድያ ለመፈጸም አቅደውባቸው ነበር። ምክንያቱ ደግሞ ፑቲን የማፊያዎቹን ህገወጥ እንቅስቃሴ ይቃወሙ ስለነበረ ነው። በዚህ ነገር የተበሳጩት ህገወጦች ቦምብ በመወርወር የመኪና ፍንዳታ እንዲፈጠር አደረጉም። ቢሆንም ግን በተጠንቀቅ ላይ የቆሙት የፑቲን ጠባቂዎች ተሯሩጠው አዳኗቸው። ማፊያዎቹም በቁጥጥር ስር ውለው ለዘላለሙ ወደ ወህኒ ቤት ተወረወሩም። አንድ ጊዜ ደግሞ ፑቲን በኡዝቤኪስታን ጉብኝት እያደረጉ ነበር። የታጠቁ ኃይሎች የፕሬዝዳንቱን ህይወት ለመንጠቅ ዝግጅት አድርገው ነበር። ነገር ግን የፕሬዝዳንቱ የደህንነት ሰዎች እቅዳቸውን ባጭሩ እንዲከሽፍ ካደረጉት በኋላ አሁንም በቁጥጥር ስር እንዲውሉ አድርገዋቸዋል። በሌላ ጊዜ ደግሞ በዚያው በሩሲያ ውስጥ አንድ ቦታ እየጎበኙ ሳለም በሪሞት ቁጥጥር ውስጥ ያለ አንድ ቦምብ ተጣለባቸው። በዚህ ጊዜ ግን ሁኔታው እጅግ በጣም ከብዶ ነበር። የፕሬዝዳንቱ ጠባቂዎች ከፍተኛ ጉዳት ደርሶባቸው ነበር። ይሁን እንጂ ፕሬዝዳንት ፑቲን ተአምር ሊባል በሚችል ደረጃ ማምለጥ ችለዋል። በ2002 ደግሞ በዩክሬን በአንድ ሆቴል ውስጥ የፕሬዝዳንቱን ቁርስ የመመረዝ ሙከራ ተደርጎ ነበር። ነገር ግን አሁንም በድጋሚ የሩሲያ ደህንነቶች ሴራውን ከጅምሩ ማክሸፍ ችለው ነበር። በዚያው ዓመት ሬድ ስኩዌር እየተባለ በሚጠራው የሩሲያ አደባባይ ፕሮግራም ላይ ተገኝተው ሳለም አንድ ስናይፐር ተኳሽ ኢላማ ውስጥ አስገብቷቸው ነበር። ቢሆንም ግን ብርቱ በሆነው የደህንነት ክትትል ሳይሳካ ቀርቷል። ከ1999 በስተቀር እስካሁን የዘረዘርናቸው የግድያ ሙከራዎች የተደረጉት በ2002 ነበር። እንደ አጠቃላይ 2002 ለፕሬዝዳንቱ ጥሩ ዓመት አልነበረም ማለት ይቻላል። በአንድ ወቅት ደግሞ ፕሬዝዳንቱ በአዘርባጃን ሳሉ ከአማጺዎች ጋር ግንኙነት ያለው አንድ ኢራቃዊ ሰው ሊገድላቸው ሞክሮ ነበር። ነገር ግን የአዘርባጃን ፖሊስ በቁጥጥር ስር አዋለው። በመጨረሻም የ10 ዓመት እስራት ተፈረደበት። የፑቲን የግድያ ሙከራ በዚህ ብቻ አላበቃም። ወደ ለንደን በተጓዙበት ወቅትም ይህ ክስተት አጋጥሟቸው ነበር። ቢሆንም ግን ጠባቂዎቻቸው ቀድመው ስለደረሱበት አክሽፈውታል። ፕሬዝዳንቱ ከተደረገባቸው 243 የግድያ ሙከራዎች መካከል ጥቂቶቹን አይተናል። ታዲያ ይህ ሁሉ ሙከራ ተደርጎባቸው በሕይወት መትረፍ የቻሉትም እድለኛ ስለሆኑ ነው ወይ የሚል ሰው አይጠፋም። ነገሩ ግን እንደዛ አይደለም። ሚስጥሩ ወዲህ ነው። አንድ ድርጅት አለ፣ ኤፍኤስኦ ይባላል። ይህ ድርጅት የከፍተኛ ባለስልጣናትን ደህንነትና የመንግስትን ሚስጥራዊ መረጃዎችን የመጠበቅ አስደናቂ ብቃት አለው። ኤፍኤስኦ ፑቲንን ለመጠበቅ እጅግ በጣም ከፍተኛ የሆነ በጀት ይመድባል። የሚመድበውን በጀት እጅግ በጣም ብዙ ሲሆን በአመት 2.7 ቢሊዮን ዶላር ነው። ይህ ድርጅት ከፍተኛ የሆነ ስኪል ያላቸው ሰዎችን፣ ቦዲጋርዶችን፣ እንዲሁም ደግሞ የጸረ ሽብር ስፔሻሊስቶችን ያቀፈ ነው። እነዚህ ባለሙያዎች የትኛውንም ችግር ለመቆጣጠር በልዩ ሁኔታ የሰለጠኑ ናቸው። ሌሎችም የደህንነት ድርጅቶች ፑቲንን ከክፉ ነገር ለመጠበቅ ከኤፍኤስኦ ጋር በቅርበት ይሰራሉ። የፕሬዝዳንቱን ህይወት አደጋ ላይ የሚጥል የትኛውም ሁኔታ ቢፈጠር እነዚህ ድርጅቶች 24 ሰዓትም በተጠንቀቅ የቆሙ ናቸው። የረቀቁ የሴኩሪቲ ካሜራዎችን ይጠቀማሉ። በተጨማሪም ፕሬዝዳንቱ ብሔራዊ ጋርድ የተሰኘ የራሳቸው የግል ሰራዊት አላቸው። ይህ ሰራዊት 340 ሺህ የሚሆኑ ወታደሮችን በውስጡ ይዟል። የፕሬዝዳንት ፑቲን መኪና መስታወቱ በጥይት ቢመታ በቀላሉ የሚበስ አይደለም። የመረጃ መለዋወጫ ሲስተሞች፣ ፕሮቶኮሎች፣ እንዲሁም ደህንነቱ የተጠበቀ ትራንስፖርት አለ። ፕሬዝዳንት ፑቲን የሚንቀሳቀስባቸው ጎዳናዎች፣ ሁሉም ነገር በቁጥጥር ስር ነው። ነገሮች በጥንቃቄ ይመራሉ። እንደ እውነቱ ከሆነ የፑቲን መኪናዎች ኖርማል መኪና የሚሰሩ እንጂም ነገሩ ከዚያም በላይ ነው።
أوراسينت يتبالتشو يجي مكينا روسيا سراش ستهون لما عمرتم وده 200 مليون دولار تفجالتش بزونا غروتشن مقواقوام اندتشل تدرغا يتسراش سيهون تأييت سنايبر بومبنا ليلوچنم تاكسوج مقواقوام يمتشل ليو مكينانات بزو مقودات عريوش مالوات لمسالي مقنان يوشنا وجلا يتفتراون نگر يمياسا يو مكيناوش وزيتا تغت مولاتال كهوالاوام يأدهيگا گزيموش عطبجيتو لاتال ليلوچم راكيكي هونو سيستموش عالوات تاديا پريزدانت پوتين كازي خلو عدهيگا مترفي چالوت الدلن ياسل هونو ساي هون يخلو كفتنيا بجيت التمدبلت تبقى سلمي درق الله چونو اندازي هينات ازنانينا استماري فيديو سي لكاكم قد مولنا تندرسوا اچو سابسكرايب بمادرق تقلاقلو يخننن فيديو لايك بمادرق لليلوچ اندي درسادرقو سلام